በምራበር ሲዞን በቡና ምርት ላይ የተሰማሩ አርሶ አደሮች ቡናችን በአለም ገበያ ላይ ተቀባይነት እንዲኖረው በጥራት ለማምረት እየሰራን ነው ይላሉ። አርሶ አደር ዘመድኩንና አርሶ አደር ፍቅሬ በግብርና ባለሙያዎች ሙያዊ ድጋፍና እኛም በቆይታ ባካበት ነው ልምድ ዛሬ ጣም ያለው ቡና ማምረት ጀምረናል ብለዋል። የሚበለጥማ ኦሩ ከነራ በአጠቃላይ ከዚህ ማሳሌ ወደ 85 ኩንታል አግኝቻለሁ። ይህ ቡና ጥራቱ የተጠበቀ ቀይ ቡና ነው። ደግሞ ካፕ ኦፍ ኤክሰለንሲ ደረጃን ያሟላ ነው። ደግሞ ልክ እንደዚህ ወፍራም ፍሬ ያለው ነው ቡናው። ቡና ከናጋ ነቆፈቹ ዳ ሳይዝን ሲያድል ከውል ፈካቱ ቡና ጂዳ ዲማ እርጥብ ቀይ ቡና እስከ 80 ኩንታል አግኝቻለሁ። ከለቀምኩም በኋላ አልጋ ሰርቼለት ነው ያስቀመጥኩት። ቡና ዘም ብሎ በዘፈቀደ አይቀመጥም። ጂዳ ከነ ጉሬ ትሬ ይጃሬ ትሬ ረት ጎስኔት በአለም ገበያ ላይ በጥራት ተቀባይነት ያለውና ምርታማነቱም ውጤታማ የሆነ ቡና ለማምረት የአርሶ አደሮች ጥረት ከፍ ያለ ሚና ይጫወታል። እነዚህ አርሶ አደሮችም ጉላቸውን ማሳ አድርገው ዋጋ በመክፈላቸው ዛሬ ህይወታቸው እየተለወጠ መጥቷል። በአንድ አነስተኛ ማሳ ላይ የሚያገኙት ምርትም ወደ 1.5 ሚሊዮን ብር ከፍ ብሏል። አሁን ለዚህ ቡና የሚሆን ምቹ ሁኔታ ከፈጠርክለት ካቀርከው በላይ ነው የምታገኘው። ቡና በደንብ እንክብካቤ ይፈልጋል። እሱን ካደረክለት የተሻለ ምርት ታገኛለህ። ቡና ልክ እንደ ህፃን ነው እንክብካቤ የሚፈልገው። አመንኩን ትትቅን በርባች ሰጭውላ በምራበር ሲዞን ጥራት ያለው ቡና ለሀገር ውስጥ ገበያ ሲያቀርቡ የነበሩ 3 ወረዳዎች ብቻ ናቸው። ይሄ ልምድ ወደ ሌሎች ወረዳዎች ለማስፋት በመሬት አቀማመጣቸውና ለቡና ምርት ምቹ የሆኑ ወረዳዎችን በመለየት የቡና ምርትን በዞኑ ከፍ ለማድረግ ጥረት እየተደረገ ነው። እንደ ዞናችን በሰፊው አልነበረም የተስፋፋው፣ 3 ወረዳ ላይ ብቻ ነበረ እኛም ተንጠልጥለን የቀረነው። አሁን ግን ሙረት የሄሰተን አንደኛ የወረዳ ብዛት ማስፋት አለብን፣ የቀበሌ ስፋት ማስፋት አለብን፣ የአርሶ አደር ስፋት መጨመር መቻል አለበት ነው። ምክንያቱም ቀደም እንዳልኩ ዲማንድ ጨመረ ስለመጣ አንደኛ የምንሰራበትን የመሬት ማስፋት መቻል አለብን ማለት ነው። ከዚያ አንጻር ወደ 7 ወረዳ ያሳደግንበት ሁኔታ አለ። በዞኑ የቡና ምርት በሀገር አቀፍና በአለም ገበያ ላይ ተቀባይነት እንዲኖረው አርሶ አደሮች በቡና ጥራት ላይ አተኩረው እንዲሰሩ እገዛ እየተደረገላቸው መሆኑን ያነሱት የዞኑ ግብርና ጽህፈት ቤት ምክትል ኃላፊ አቶ ይብሳ ገመዳ ለምርቱ የሚመረጡ ወረዳዎችም በተፈጥሮ ከቡና ምርት ጋር ቁርኝት ያላቸው ስለመሆኑ ገልጿል። ከ47000 ሄክታር በላይ የሚጠጋ መሬት በቡና የተያዘበት ሁኔታ አለ ማለት ነው። ከዚህ ውስጥ ወደ 37000 እና ከዛ በላይ የሚሆኑ ሄክታር በአሁኑ ሰዓት ምርት መስጠት የሚችሉ ቡናዎች በእጃችን ነው ያሉት። አርሶ አደሮች የሚያመርቱትን ምርት በቀላሉ ለገበያ ለማቅረብ ከዚህ ቀደም ትልቅ እንቅፋት ይገጥማቸው ነበር። አሁን ግና የገበሬዎች ህብረት ስራ ዩኒየኖች ከአርሶ አደሩ ምርቱን እየተቀበሉ በተመጣጣኝ ዋጋ እየገዙ መሆናቸው ለችግሩ መፍትሄ ሆኗል። አርሶ አደሮችም በአንድ በኩል ሩቅ ሳይጓዙ ምርታቸውን እየሸጡ፣ በሌላ በኩል ደግሞ ማህበራቸውን እያሳደጉ ናቸው። ቆናምቡላን የየማ ባፋቴ የካፕ ኦፍ ኤክሰለንሲ ፍቃድ ያወጣ አርሶ አደር ብዙም አይቸገርም። ምክንያቱም ጥራት ያለው ቡና ካመረተ እስከ ውጭ ሀገር ሄዶ ሊሸጥ ይችላል። የተመረተው ቡና ገበያ ፍለጋም እንዳይንከራተት አንድ የቡና መቀበያ ቦታ ተዘጋጅቶ አርሶ አደሩ መዳረሻውን አውቆ ምርቱን ለአንድ ማዕከል እንዲያቀርብ እየተደረገ ነው ያሉት የዞኑ ግብርና ጽህፈት ቤት ምክትል ኃላፊ አቶ ይብሳ ገመዳ፣ አርሶ አደሩ በህገ ወጥ ደላሎች እንዳይታለል የተቀናጀ የገበያ ትስስር ለመፍጠር ጥረት እየተደረገ ነው ብለዋል። እንደ ዞናችን አምና ብቻ ወደ 9000 ቶን የሚጠጋ ቡና ለገበያ እንዲቀርብ የተደረገበት ሁኔታ አለ። ዘንድሮ ወደ 18000 ቶን የሚጠጋ ለገበያ እናቀርባለን ብለን ሰፊ ስራ እየሰራን ያለንበት ሁኔታ ነው ያለው። በዞኑ በአራት አዳዲስ የቡና አምራች ወረዳዎች እየተተከለው ቡና ተሰብስቦ ለገበያ እስኪቀርብ ድረስ አሁን በምርት ላይ ያሉት ወረዳዎች ያላቸውን ቡና በስፋት ለገበያ እንዲያቀርቡ እየተደረገ ነው። በዚህ ዓመትም ከአምናው በተሻለ መልኩ ጥራት ያለው እየታጠበ ቡና በእጥፍ አሳድጎ ለገበያ ለማቅረብ እየተሰራ ይገኛል። የዞናችን ቡና አብዛኛው ከ90% በላይ የሆነው ኳሊቲ ዋና ኳሊቲ ነው ማለት ነው። ምክንያቱም ቴስቲ ኮፊ ነው ማምረት ያለብን። አርሶ አደሩ ማምረት ያለበት ጥሩ ገቢ የሚያስገኝለት በ2015 ዓ.ም ተመረተ። በምራባር ሲዞን ጥራቱን እየጠበቀ 9 ቶን የወርቃ ቡና ለማዕከላዊ ገበያ መቅረቡን የዞኑ ግብርና ጽህፈት ቤት መረጃ ያመለክታል።